سلام لنانتی خون تملکاش تاچن مسکوت و مسناروچن انها تجمرال بازی زگچ تاچن با واردار یونورسیتی زریالا یمیات آناتونو مرجعوچنا اندیهم مسناروی هنال ودر نانتی زنیک اربنو کدامیم هنو مرجعلن سونن کداتل تملسن کنای. በድርቅ ለተጎዱ የህብረተሰብ ክፍሎች የሚደረገው ድጋፍ ተጠናክሮ ሊቀጥል ይገባል ተባለ። የባህር ዳር ዩኒቨርሲቲ በድርቅ ለተጎዱ የህብረተሰብ ክፍሎች እርዳታ የሚውል 5 ሚሊዮን ብር ድጋፍ አድርጓል። ዝርዝር ዘገባለን። ባየር መዛባት ምክንያት በአግራችን የተለያዩ አካባቢዎች የተከሰተውን ድርቅ ለመቋቋም የተለያዩ ስራዎች እየተከናወኑ ይገኛሉ። የባህር ዳር ዩኒቨርሲቲም ችግሩን በዘላቂነት ለመፍታት ድርቁ ያስከተለ ያለውን ችግር ወደፊት የሚያሳድረውን ተጽኖናም ለችግሩ መፍትሄ የሚሆኑ ሐሳቦችን በጥናት ላይ የተደገፈ ገዛ በማድረግ ላይ ነው። ዩኒቨርሲቲው በድርቅ ለተጎዱ የህብረተሰብ ክፍሎች የሚውል 5 ሚሊዮን ብር ድጋፍ አድርጓል። እርዳታው በዋናነት በመማር ማስተማር ሂደቱ ላይ በአካባቢ ያሉ ተማሪዎች በትምህርታቸው ላይ ለሚደርስባቸው ተጽኖናም ለምግብ ዋስትና የታለመ ነው ሲሉ ርክክቡን የፈጸሙ የባህር ዳር ዩኒቨርሲቲ የኢንፎርሜሽን እና ስትራቴጂክ ኮሙኒኬሽን ምክትል ፕሬዝዳንት ዶክተር ፍቅረ ሰላም ጋር ረድገልጸዋል። ድርቁ ባንድም በሌላም መንገድ በመማር ማስተማሩ ላይ ተጽኖ ስለሚፈጠር በአካባቢው ላይ ያሉ ተማሪዎች በትምህርታቸው ላይ ከፍተኛ የሆነ ተጽኖ እንዳይፈጠር ለመማር ማስተማሩ እገዛ እንዲያደርግ የምግብ ዋስትናውን እንዲያረጋግጥላቸው በተጨማሪም ደግሞ ከዚህ ከ5 ሚሊዮን ብር በተጨማሪ በአካባቢው የተጎዱ ከብቶች ይኖራሉ ተብሎ ይጠበቃል። እነዛን ወደ መሃል ከተማ በማምጣት ዩኒቨርሲቲው ተወሰነው ከብቶችን ገዝቶ አገልግሎት ላይ ለማዋልም ጭምር ነው ድጋፍ የሚያደርገው። ድጋፉን የተረከቡት የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽፈት ቤት ኃላፊ አቶ ስለሽ ተመስገን ዩኒቨርሲቲው የአደጋ መከላከልና የምግብ ዋስትና ኢንስቲትዩት አቋቁሞ እየሰራ መሆኑንና የተደረገው ድጋፍም በተለይ የውሃ ችግር ላለባቸው አካባቢዎች ከፍተኛ ፋይዳ አለው ብለዋል። የተደረገው 5 ሚሊዮን ድጋፍ በተለይ በውሃ ችግር ላለባቸው አካባቢዎች ላይ ውሃ ለማቅረብ የእንስሳት መኖ ለማቅረብ ከፍተኛ ድጋፍ ያረግልናል የሚል እምነት ነው ያለኝ። ድጋፉ ወደ ህብረተሰቡ በመድረስ በሚደረገው የእርዳታ እንቅስቃሴም ከፍተኛ አቅም ይፈጥራል ነው ያሉት አቶ ስለሺ። አዎ ድጋፉ በተሟላ መንገድ ህብረተሰቡ ደርሶ አደጋውን ለመከላከል ትልቅ አቅም እንደሚሆን ላረጋግጥ ፈልጋለሁ። እንደሚታወቀው በክልላችን ያለውን አጠቃላይ የድርቅ አደጋ ስካውን በሰሩ ስራዎች ብዙ ውጤታማ ስራዎች እየሰራን ያለነው ይሄ የባህር ዳር ዩኒቨርሲቲ ድጋፍ ደግሞ እጅግ አስፈላጊና ጠቃሚ እና በወቅቱ የተገኘ ድጋፍ ስለሆነ ዩኒቨርሲቲው ለሰጠው ድጋፍና ላሳለፈው ውሳኔ ከፍ ያለ አክብሮት ከፍ ያለ አድናቆት አለን። ተመልካቾቻችን እየተከታተላችሁት ያለው ዘወትር በሰዓት ወደ እናንተ የሚደርሰውን የመስኮተ ጥበብ መሰናዷችን ነው። በዝግጅታችን ላይ አስተያየታችሁን ልታደርሱን ከወደዳችሁ ደግሞ 058 2293 የስልክ መስመራችን ሲሆን በአጭር የጽሑፍ መልእክት ደግሞ 8200 ላይ ኤቲቪን በማስቀደም ልታደርሱን ትችላላችሁ። ወደ ቀጣይ መሰናዷችን እናልፋለን። ለሶስተኛ ጊዜ ሀገር አቀፍ አውደ ጥናት በባህር ዳር ዩኒቨርሲቲ ተካሂዷል። በባህር ዳር ዩኒቨርሲቲ የተካሄደው አውደ ጥናትም ወደ 21 የሚደርሱ ጥናት አጥኚዎችም ምሁራኖች ጥናታቸውንም አቅርበዋል። በነገራችን ላይ ምሁራኖች የተሰባሰቡት በሀገራችን ከሚገኙ ዩኒቨርሲቲዎች የተወጣጡ ምሁራን ናቸው። በተለይ ደግሞ በቋንቋ በባህልና በጆርናሊዝም ወይም ደግሞ በጋዜጠኝነት ላይ ነው ውይይት ያካሄዱት። አጥኚዎችና እንዲሁም ደግሞ ታዳሚዎችም ውይይትና ክርም አካሂደው ነበር። የፍሬዘር አድማስ ዝግጅት ደግሞ ይህንኑ ዝግጅት ያስቃኘናል። አብረን እንከታተል። የከፍተኛ ትምህርት ተቋማት ምሁራን በተገኙበት የተደረገ ሀገራዊ የጥናት ምክክር መድረክ በባህር ዳር ዩኒቨርሲቲ ዘንድሮ ለሶስተኛ ጊዜ ተካሂዷል። የምክክር መድረኩ ከተለያዩ ዩኒቨርሲቲዎች በተወጣጡ ምሁራን አማካኝነት የተደረጉ ጥናቶች ቀርበው ውይይትና ክርክር የተካሄደበት ነው። ሀገራዊ አውደ ጥናቱ በምሁራኑ መካከል የእውቀት ሽግግር በመፍጠር ለመማር ማስተማር በግብዓትነት ለመጠቀም ዓላማ ያደረገ ነው። የምክክር መድረኩ በባህር ዳር ዩኒቨርሲቲ የማህበራዊ ሳይንስ ወይም ሂዩማኒቲ ትምህርት ክፍል አማካኝነት የተዘጋጀ ነው። እዚህ አውደ ጥናት ሀገር አቀፍ አውደ ጥናት ዋና ዓላማው ምንድነው? የመማር ማስተማሩ ከመርምሩ ደሞ ከመርምሩ የተገኙት ነገ ውጤቶች ወደ መማር ማስተማር መሄድ ስለላለባቸው
ين بمس ملكة إنجليز يتزكج مدرك نماذج. بقامقى بجهز إنترنت النابه بهل تنات يتدرج باتشوا زرفوش ناتشوا. هاي عند تنات هاي صوفوش كربو وي يتتكايد باتشوا سيون. لزيخ مسنادو يمرت ناتشوا نورن أنت مدرس ودنال. يا دكتور أستير مولو يا زماريوش تيجت عملت مبتنا يمهابرسه وي فكرت بيتيوبيا بوليتيكا وست. يتسنيت ناتي كربو حساب وتشنهو. أزماريوش قدي ما هبرسون زفاين هنا ويا جلجلالو تاريخ تراكينا تشو تعزابينا تشو كريتانس أفاراكينا تشو يستدار الملك أستلالا فينا تشو دجنا كما هبرسون يميوس دوتن كومينت دمو لمنكس أستلالا فينا تشو نا النزيم بميادر قبت جزء بمولو ناس الناس يادر جنوروان منم عينت شجر سيدر سباتش وين مازماري لمن هي النالة يعني النالة سايبالو يعني نسي هذا الجنور وعلى مازماري وشو كثرة قلة سبعين ستو اسك نجستات درس أستدار وشين وين انتو وشين جوج وشين مسافة انتو ما قانون انتو بتشاسه نجستات اسك ما اسك ما هي سدرس يمي درس ينزل أن تتق تسطع شو قوي توال يا قد عملنا ما بتبلا يترجمو ዋናው ነገር ኮንቬንሽናል ጥሶ የመሄድን ነገር ስለሚያካትት የግድ ካዝማሪነት ጋር ይሄ ምክንያቱም የቀኔው ለምሳሌ ፓን አንድ ቃል ብዙ ትርጉም ያለው ፍቺ በመሆኑ አለባብሶ የመሄድ ይሄ ደግሞ በአጠቃላይ የኦራል ሊትሬቸርም ጸባይ ነው ኤስኬፕ ኤን ኢንተርቴይንመንት ቫልዩ ኦፍ ኦራል ሊትሬቸር የሚባለው ለምሳሌ ታቡ የሆነውን ነገር አለባብሶ የማለፍ እንደዚህ አይነት ነገሮች ስለሚፈቅድ ያ የፖኤትሪ ጸባይ ነው እንጂ ኢን ጀነራል ያዝማሪነት የግድ ካዝማሪነት ጋር እንዴት ሊወዳጅ ይችላል? በአመዛኙ ፖኤቲክ ላይሰንስን የምናየው ከቅርጽ አንጻር ነው የተለመደው ማለት ነው ምክንያቱም ለቋንቋ ህግ ያለ መገዛትን ጉዳይ ነው በአመዛኙ የሚታይበት ማለት ነው ነገር ግን በአዝማሪዎች እንትን ውስጥ በአዝማሪዎች ውስጥ የተሰጠው ጉዳይ ወይም የተሰጣቸው ነጻነት ምንድነው ማህበረሰቡ ኖርም የሚለው ነገር አለው የራሱ ይሄ መባል የለበትም ይሄ ታብሎ የተከለከለ ቢባልም በድብቅ የሚባል ያንዳንዳችንም ያንን ርሰ ጉዳይ ማንሳት ብንፈልግ ሸፋፍነን ወይም በልዋጭ ስም የምንጣራቸው ነገሮች አሉ። በአዝማሪዎች ዘንድ ሲሆን ግን ይሄ ግዴታ አይደለም ከቅርጽም ከይዘትም አንጻር የተፈቀደላቸው ናቸው ነው። በኢትዮጵያ ፖለቲካ ውስጥ ያላቸው ሚና ለማለት አዝማሪዎቹ ከህዝቡ ለምሳሌ ህዝቡ ጦርነት ዝግጅት ካለ የማድፈጥ ባህሪ ቢያሳይ ህዝቡን የመንካት ህዝቡን የመሸንቆጥ ከመንግስቱ ጋር ያንን ጦርነት አካሂዶ አገሩን እንዲጠብቅ እና የመረጥሻቸው ደለብረትሊ ይሁን አይሁን አላቅም ከመንግስታት ወደ ህዝብ የሚወርዱ ናቸው ከህዝቡ ወደ መንግስታት ለምሳሌ መንግስታትን የሚተቹ ብቻ ሳይሆን ህዝቡም የሚተችበት ጊዜ ሊኖር ይችላል ለምሳሌ በተለያየ አጋጣሚ አንቺ ቀድም የጎጃሙ የወሎ እና ደግሞ የዚህ ምንድነው ሳለ ንጉስ ማነው ባንቺም ጦርነት ጊዜ አው አሁን ሁለቱም ጸጥ ብለው ሰሚሲቭ ሆነው ያ ያስተዋሉበት ጊዜ አለና ከህዝብ ወደ ንጉስ የተገጠሙ ግጥሞች አላየሁም መጀመሪያ አስቤ ተነሳሁበትና እንዳለ መታደል ሆኖ የተገኙት መረጃዎች በመፈልገው ወይም ባሰብኩት መጠን አላገኘኋቸውም እና እዚህ የቀረቡት እንግዲህ ከሁሉም ሳይድ የሆነውን ማሳየት አልቻሉ እንስሳት ባፈጣጥራቸውና በባህሪያቸው የማህበረሰብን ማንነት ያንጸባርቃሉ። የማህበረሰብ እሴት መገለጫዎች ናቸው። የዶክተር ዋልተ ንጉስ መኮንን ምስለ እንስሳት በምስራቅ ጎጃም ባህል የተሰኘ ጥናት በዚህ ዙሪያ ምላሽ አለው። እንስሳት የሐሳባችን፣ የምነታችን፣ የባህላችን፣ ያኗኗራችን፣ ያስተደረገችን አምሳያዎች ነው ይሳላሉ። በሚኖርበት በሚሰጡት አገልግሎት፣ በሰውነት ቅርጻቸው፣ በአመጋገብ ልማድ ያለው ልዩነት ሁሉ ግዜ ማህበራዊና ባህላዊ ደንብን የምንማርበት መንገድ ሆኖ ይሰበካል በብዛት። ለይህን ጥናትና ዓላማ ያደረኩት ሁለት ነገር ነው። በእንስሳቱ ዙሪያ ያለውን ሐሳብ እሴትን በማስተማር እምነትንና አመለካከትን በመተከል በኩል የሚጫወተውን ሚና ማስረዳት ነው። ሁለተኛው እሴቶች ባህሎችና አስተምሮዎች
بگوزامن مابر سواد سازم. یه سر رسول بتن منگر مسایتم. یه اندار مابر سه بلند ساتی آلوان ملکات آن دایون. کنست سات مکاکل مرتوی میاست گاچوالو. کنست سات مکاکل تس ایفون نفرتوی میزاچوالو. گن استیاکار به مناسیارک لیو لیو مکنیاتی سات. به مکنیات اندت کمیکار بود مکاکل آن دو یابل آلونی تاچون. لیلا اکالای کرس آچون. یمن نوراینا یمن کسای کشا بود هم میچا. یا ارباب یا بزاز منگد نه یمن کلاکل نه یمات کات منگدو وان نیوچو به مثلا وست کلف سنسه سا وچ نچو. ایست اوتن تانی ایتیپیان بحال سیک ابلو کریتیف اینکورپوریشن یمی بالال دالایک ابلو تم وای من دال ریجکت هدرگم ود راست چه کایرو تان. کسی هنس آرنا یا کار بکنه منال بات ایه که کریستین ناوگا کامس افکدوسگا آبروی مت او ایه ترجم بات انتگیزه با کریستین نبادل باشه با توش خلو ایه ترجم تصد و تزایت او سرنو یه تی پیوان بیچه میشه تو ترجم نو یعنی آن سلامه ات مکرالوی یه میل نو تی اکه خلقت اینجا با گرچن کریستین نام نت کتایو چو چاسای هنو اسلام نام کریستین نام منتیم مایک کتلو تابو یه میبال پانیتی پیان کالچر نوی رو آل دونالد لیبین اندونو نزاس منچ آچو مندنو منش آچو که کریستین ویو مثلا کورس مایت هرال مالا ما هرال گیت نصب یهو تو نویسوس یه ما بر سبون لایف نو لایی گپ با نه مثلا کورس استیال لون نگری یان دان بان نگر وده مایت هرال کو یه اوریجینونم کدوم دال که یه ورو حالا یه رو که چه پیاو بالگر یه سیکا بالو هست سه سبون مابرو تا کپلو توی هون میرو سوتنش یه دکمینتم چقدر سال برابری حالا یه تون گن اساس به یعنی اندایو و دفیت انتزاعت هنیار تنش یه سنت هنیار اینوی گن می دونم یه کرستن نه همینت تصور باحال هنر لیگ اگر باحال همانو تای باحال نه الله مانی یه منگر من نادر که منگر من نشان سیتاوت یه حیوانات انتقال انده سلم نام ماله کرسن نام ماله گن دومینیتی میاره که باچوی رواش لرم مال یه تکلای کلا میره بدال انده گرایم که کرسن نام که حیواناتو موچی درگو تن تای حیوانات من تو چم مال یه نسوم کریتال لزوست انگی کاته تبت نه یه تکلای کلا یه تبر رزه نگر نام نه گن بدام گن نام نه چون نگر وچ نه وسینیه گپ باوتی نبره بعد که بلات بلع گرتهای زویال فلسفه نبین نزیک فروش لای لمن مسفر متمن نشون زلای در رگی میلور لمايت نبره نه یست تا اینا گروچی نه چوام که مايت دست سوی بهال سیتو چاچن مکاکلاندو یه گرچن یگاب چاکوانه تاکاشنو یخ یگاب چاکوانه سنسرات کبوتا بوتا یلیال با مراکل واقع مهرابیه را سباست دادن یکی از چاکوانی گلزای یه دکتر از آدته فرارید تنات و تیتیا ساینال. این تنات به تلاعیم مکنیات وچ به ملوت لایل لون یکی از چاس نسرات اندی گلز انان دی سنری مدرک آبیالامایزو تات انتال. با واقع مراب مهابر سب زندی میفتسم یکی از چاینات به بزات نو به بزات به باحال سرعت نسرتی میفتسم یکی از چالنا. به مدت آن دکمه حیمانو تایی گاب چاله به حیمانو تایی یه گاب چسرات گاب چاچونی میفرسمود یه کرستن نام نتکتایوچ نچو ببزد بعضی گاب چاینات یک تلاعیو کدام تکتلاعی کنوانی و چیکا ونالو نزینم کدام سرگ سرگ نادره سرگ بلوما ملکاتی چالن بعضی صوفیه میکارواگن یک کدام سرگ نه یه سرگ کوانی گلز آنو دهره سرگ علتکاتتام مکنیاتوم گلز آنیو سرکوبت و امکوانی نیو سرکوبت لندی فوکلور زاغوه لون نام سرعتو کوانی نو کوانی من لودگمو کسای بوته کسب آینه کرگار بالگنون یند با کلاین سکاسی ندمس آم ما کاین نتیم میبلد سگنگ کرناو نسیم سندگلزود یک کوانی انسه حساب یه میگلزود ی آند ماه بر سب آبالات مانن نتاشونی میگلزوبت نه یه میاد آنکروبت بالایدن کاگینو وبلال مثل آشنون سمت ملکتی هلیجوت فیتنس سون
ተጋቢዎቹ በእድሜያቸው በሰል ያሉ አይመስሉም እንደኔ ማለት ነውና የእድሜ ክልላቸው ለጋብቻ በዛ ብሔረሰብ የሚፈቀደው የእድሜ ክልል ስንት ነው? መረጃ ሲሰበስብ ያጋጠመኝ ትልቁ ችግር ለስለላ ይሄድኩ ነው የመሰለ የሚመስላቸው ባጋጣሚ ዛሰርቻለሁ ባህል ላይ ስለላው ምንድነው ያለ እድሜዋ የተጋባች ልጅን ላይ ይሄድኩ የመሰላቸው ይደብቁብኛል። እንትን አለ የሆስፒታል ምርመራ አለ ጋብቻ የሚፈጸመው ሆስፒታል ተጋብታ እድሜዋ ይፈቅዳል ተብሎ ነው። እዛ ላይም ግን ያጭበረብሩ ነው። ምንድነው የሚያጭበረብሩት? ሆስፒታል ትልቋን ያስመረምሩና ትንሿን ደግሰው ይድራሉ። እነዚህ ነገሮች አሁንም ቢሆናሉ እና ለምንድነው እንደዚህ የምታደርጉ ስንል ስላቸው የልጄን ዓለም ሳላይ ልሞት ነው ወይ ታዲያ? 18 ዓመት እስኪሞላው ከጠበቁ ዓለሙን ሳላይ ልሞት ነው ወይ የሚል እንትን ይሰጡናል። የሴት ሚዜ የላትም ብላሽናል እዛ ሀምጣ ላይ ማለት ነው። ባጋጣሚ የሚገርመው ደግሞ ማለት ነው አንድ የሚያደርገው እዚ አዊ ዞን አካባቢም ያው አንድ ናቸው የቋንቋው የተወሰነ ዲቤት ማድረግ የመላየት ነገር አለ እንጂ ያው አዊና ሀምጣ ያው አንድ እንትናቸው ተብለው የሚታሰበው ብቻም ሳይሆን ተክ ነው እና በዛም እንትን የለ የሴት ሚዜ የለም የወንድ ሚዜ ነው ያለ እና ባዊ ደግሞ አንድ ነው የወንድ ሚዜ አንድ ነው ያለው ግን አጃቢዎች ብዙ ይሄዳሉ እና እኔም ራሴ ከዛው አካባቢ ነው የመጣሁት ግን ለምን እንደሆነ ጠይቄ አላቅም ሴት ሚዜ ለምን እንደለ ማለት ነው አሁን ተዛለኝ አንቺ ስትነግረኝ ተዛለኝ እና ይሄን ጠይቀሽ ታውቂያለሽ ወይ ነው ምናልባት ከምን አንጻር እንደሆነ ሴት ለምን ሚዜ የላትም ስርዓተ ጾታ አስፔክት ነው ያው መታውቁት እሷ መስራት አለበት ትሰራለች ስርዓተ ጾታ ነክ ጥያቄ ጠይቂያቸዋለሁ አባቶችን ከአባታችን የወረስነው ነው የሚሉት የወረስነው ነው ያውቁታል ቆ ምክንያቱም ግን ከጥንት ከአባቶቻችን የወረስነው ነው ከዚህ ልፍ አይሉ ማልስ ሲሰጡኝ እኔ ነኝ ልተነትነው የምችለው ከፎክሎር ውጭ በትንታኔ አይ ማህበረሰቡን ያወገስኩ አይደለም እንደዛ መጠነት ነው የቀረቡ ጥናቶች ቅድመ ዝግጅት የተደረገባቸውና መድረኩን እንዲመጥኑ ታስቦ የተመረጡ ናቸው። ያቀረብኩት ደረሰ ጉዳይ ተቆላለ ሐሳቡ አዝማሪ ላይ ነው። በተለይ ግን ለማሳየት የፈለኩት ነገር አዝማሪዎች በማህበረሰቡ ውስጥ ፖለቲካዊ ጉዳዮችን አስመልክቶ የመሄስ ፈቃድ የተሰጣቸው ቡድኖች ናቸው የሚለውን ሐሳብ ነው ማሳየት የፈለኩት። መነሻ ሐሳቡ ምንድነው? አንድ ሰፊ ጥናት አድርጌ ነበር አዝማሪ ላይ እና በዛ ግረ መንገድ እንግዲህ በተለልቅ ጥናቶች ውስጥ የሚያጋጥሙ አንዳንድ ጉዳዮች ስለሚኖሩ በተለይ ያን ግዜ ርሰ ጉዳይ እንትን አልነበረም አዝማሪዎችን በተለይ ንጻነት አላቸው ምናምን የሚለው ሳይሆን አጠቃላይ ህይወታቸውን የሚመለከት ስለነበር በዛ አጋጣሚ ያገኘሁትን ቅንጫቢ ወስዶ ለማሳየት የተጠቀምኩበት መንገድ ነው ማለት ነው። ርሴ በ እንስሳት ዙሪያ ነው። እንስሳት በባህል ውስጥ በማህበረሰብ ውስጥ እንዴት ይታያሉ? ከማመጋገብ ከማንነት ጋር እንዲሁም ደግሞ ከህብረተሰቡ በምሳሌ መስሎ የሚያስተምርባቸው ስለሆነ የእንስሳቱ ሚና በማህበረሰብ ውስጥ ምን ይመስላል የሚለው ነው። እና በተለይ ከማመጋገብ ባህል ጋር የተከለከሉና የተፈቀዱ አሉ። እና የተከለከሉት ለምን ተከለከሉ? የተፈቀዱት ለምን ተከለከሉ? ሲፈቀድና ሲከለከል ምልክት የሚያደርጓቸው አሉ። እና በብዛት ሲመገቡ ከሚያሳዩት ባህሪ በአካላቸው ውስጥ ካለው ቅርጽ አይነት ከመኖሪያ አካባቢ ምርጫቸው ጋር እየተያያዘ ነው የሚተረጎመው። እና ይሄ ትርጉም በብዛት ያበላል ሁኔታቸውን ስታይ አብስተው የሚመገቡ አሉ፣ መርጠው የሚመገቡ አሉ፣ ሲቆሙ ጠንክረው የሚቆሙ አሉ፣ አንዳንዶች የሚወላውሉ አሉ። እነዚህ ባህሪያት በማህበረሰቡ ማንነት አቀዳደስ ላይ ትርጉማቸው ምንድን ነው የሚለውን ለማየት ነው የፈለግኩ። ይዤ የቀረብኩት ጥናት የዋግ ኽምራ ብሔረሰብ አስተዳደር የጋብቻ ስነ ስርዓት ገለጻ ነው። የጥናቱ መነሻ ዋግ ኽምራ ዞን ከሌሎች ዞኖች በተለይም ከ1980ዎቹ በፊት ብዙም መስተጋብሩ የጠለቀ አልነበረም፣ ገለል ብሎ የኖረ ነበርና እንደ ገለልተኝነቱም የራሱ የሆነ
ባንለውም ባህላዊ ክንዋኔዎች ጎልተው የሚታዩበት ነው። በተለይ ባህላዊ ክንዋኔዎች ጎልተው ከሚታዩበት አንዱ የሽግግር ስነ ስርዓት የሚለው ባንጀኔ ፖይም የወሊድ ሰርክና የጋብቻና የሞት ስነ ስርዓት ነው። ስለዚህ ጥናቴ ትኩረት አድርጎ ያቀረበው የዋክምራ ብሔረሰብን በተለይም የስድስቱ ወረዳ የገጠር ወረዳዎችን የጋብቻ ስነ ስርዓት ገለጻ የሚመለከት ነው። ገለጻው ያተኮረው ክዋኔው ላይ ምን ይመስላል በሚለው ላይ ነው። አውደ ጥናቱ ከተለያዩ ዩኒቨርሲቲዎች የተውጣጡ ምሁራንን ከባህር ዳር ዩኒቨርሲቲ ማህበረሰብ ጋር አገናኝቷል። መድረኩ ለአጥኚዎች ግባት፣ ለተሳታፊዎች ደግሞ ለተጨማሪ ጥናት ፍንጭ ሆኖ ያገለግላል። እንግዲህ ባህር ዳር ዩኒቨርሲቲ ተማምራን 12ቱን አቀርበዋል። ሁለቱ ደግሞ በእኛ የሶስተኛ ዲግሪ ተማሪዎች ያቀረቡ ናቸው። ሌላ አንድ የውጭ ከውጭ ስዊድናዊት ዶክተር ያቀረቡልን አለ። ሌሎች ደግሞ ሰባት ምሁራን ከተለያዩ የአገራችን ዩኒቨርሲቲዎች የቀረቡ ወረቀቶች ነው ማለት ነው። እነዚህ ወረቀቶች ከ42 ወረቀት ከይቀርቦ በተለያየ ግምጋሚዎች ታይተው ለዚህ አውደ ጥናት ይመጥናሉ የተባሉት የቀረቡ ናቸው ማለት ነው። በየዘርፉ አሁን የተከፋፈልንባቸው ርዕሶች በተለይ ከየትምህርት ርዕሰ ጉዳዩ አንጻር ነው እና ወደፊት ለሚደረጉ የምርምር ስራዎች መነሻ ሆነው የሚያገለግሉ ናቸው። እንዲሁም አሁን ያለውን የፋካልቲውን አካሄድ ተመልሶ እንዲታይ መቀጠል ያለበት እንዲቀጥል መቀጠል የሌለበት የሪሰርች ባህል ደግሞ እንዲስተካከል ጥቆማ የሚሰጡ ናቸው እና ከፍተኛ የሆነ የሙያ እንትን ነው ማለት ነው፣ ውይይት ነው። ልክ ኦዲየንሱ ለአቅራቢው የሚሰጠው ነገር አለ፣ አቅራቢው ደግሞ ለኦዲየንሱ የሚሰጠው አዲስ እንትን ይኖራል ማለት ነው እና ከፍተኛ የሆነ የሙያ ምክክር ነው እና ወደፊት ያው ማንኛውም ጉዳይ በምክክርና በተለይ ደግሞ ሪሰርችን መሰረት አድርጎ ሲከናወን ወደፊት የተሻለ ህይወትንና አሰራርን ከመመስረት አንጻር ከፍተኛ ጠቀሜታ ያለው ነው። ባህር ዳር ዩኒቨርሲቲን በጣም ላመሰግን ወዳለው፣ ምክንያቱም ይሄ መድረክ ተማሪዎችም የሚሳተፉበት የተለያዩ የማህበረሰብ ክፍሎች የሚሳተፉበት ነው። ስለዚህ የባህል ልውውጥ እውነት እዚህ አካባቢ እንደዚህ አይነት ነገር አባይ አካባቢ ያሉት ኦሮሞዎች እንደዚህ አይነት ነገር እንደሚያደርጉ አሁን ጥናቱን ካቀረብኩኝ በኋላም ሰምቻለሁ። ስለዚህ የማንነት ፍለጋንም በዚሁ የሚያጠናክር አይነት ነው። እንደዚህ አይነት በተለይ በዩኒቨርሲቲዎች እንትን ቀርቦ ኢንቪቴሽን ቀርቦ እንድናቀርብ መደረጉ በጣም ደስ የሚል ነገር ነው። ባህር ዳር ዩኒቨርሲቲ በ2017 ዓ.ም የምርምር ዩኒቨርሲቲ ለመሆን የሰነቀውን ራዕይ እውን ለማድረግ መሰል አውደ ጥናቶች ግባት የሚገኝበትና የጥናትና ምርምር ባህል ለማዳበር አስተዋጽኦ የጎላ ነው። ፋይዳውን በምናይበት ጊዜ አሁን የአጠቃላይ ባህር ዳር ዩኒቨርሲቲ እንግዲህ 2017 እንደ አውሮፓ አቆጣጠር ከአፍሪካ 10 ምርጥ የምርምር ዩኒቨርሲቲዎች አንዱ ለመሆን ነው እየተንቀሳቀሰ ያለውና ከዚህ አንጻር አንደኛ ይህን ግብ ለማሳካት እንደዚህ አይነት ፎረሞች መኖር አለባቸው። እነዚህ ፎረሞች ደግሞ ሲኖሩ ዝም ብሎ በአየር ላይ ተንጠልጥሎ የሚቀሩ ሳይሆን መማር ማስተማሩ ሊያግዙ በሚችሉበት መንገድ እንዲዘጋጁ ነው። ምርምሩ በመማር ማስተማሩ መደገፍ አለበት። መማር ማስተማሩ ደግሞ በምርምር እየታየ በየጊዜው የሚለወጥ መቻል አለበት ማለት ነው። ስለዚህ ከዚህ አንጻር ስናየው እንግዲህ ምሁራን ይህንን ጉዳይ ከተለያየ ቦታ መጥተው የሀሳብ ልውውጥ ያካሂዱበታል፣ ይከራከሩበታል፣ ይወያዩበታል። ስለዚህ ነገ ስንቅ ይሆናል ማለት ለመማር ማስተማሩ። ተማሪዎች ደግሞ ነገ ወጥተው የተለያየ ስራ ነው የሚሰሩና ምርምር ማድረግ ይጠበቅባቸዋል የተለያዩ ቦታዎች ላይ። ይህንን በማየት ደግሞ የወጡ ተማሪዎች በሚቀጥለው ጊዜ ምርምር እንዴት መካሄድ እንዳለበት፣ ምን ምን ነገሮች ማሟላት አለበት የሚለውን የቅድመ ምረቃ ተማሪዎች ያሉ፣ የድህረ ምረቃ ተማሪዎች ደግሞ የራሳቸውን ወረቀት እየሰሩ ስለሆነ ከዚህ አንጻር እንግዲህ የራሳቸውን አንደኛ ምርምራቸውን የራሳቸውን ያዳብራሉ። በሚወጡበትም ጊዜ እንግዲህ ብዙ ብቁ ተመራማሪዎችና ብቁ መምህራን እንዲሆኑ ያግዛል። ከርዕሰ ጉዳይ አንጻር ከጥራት አንጻር ራሱን ችሎ ኮሚቴ ተቋቁሞ ነው ጥናቶቹ የሚገመገሙት እና የተሻለ የሚባለው የሚያስተምር የሚባለው አዲስ የሚባለው ሪሰርች ነው የሚቀርበው እና እዚህ አንጻር በአካባቢ ጉዳይ በርዕሰ ጉዳይም እንዲሁ የተሰበጣጠሩ ወይም ደግሞ የተቀላቀሉ ብዙ አይነት እንትኖች ነው የሚቀርቡ እና እንግዲህ እኔ በሶስቱም ጉባኤ አለው እንደ ፔፐር አቅራቢም እንደ ባልደረባ እና የተለያዩ አዳዲስ ርዕሰ ጉዳዮችን ነው የምንሰማው እና በግሌ እያደገ ነው ምለው። በሀገር አቀፍ ደረጃ በከፍተኛ ትምህርት ተቋማት በተሰሩ ጥናትና ምርምሮች ልክ
ለችግሮች መፍትሄ ማምጣት አለመቻል በተግዳሮት ይነሳል። ምሁራኑ የቀረቡ ጥናቶችን ገቢራዊ ማድረግ ላይ ቀሪ የቤት ስራ አለባቸው። ማህበረሰቡን መሰረት ተደርገው የሚወጡ ፖሊሲዎች በተለይ የልማት ፖሊሲዎችን በመመለከትበት ጊዜ የማህበረሰቡን ማንነት መሰረት ሊያደርግ ይገባል። የማህበረሰቡ ማንነት የሚገለጸው አንዱ ደግሞ በፎክሎር ነው። ፎክሎርና ልማት የተቆራኙ ናቸው። ስለዚህ ይህ አውደ ጥናት የጥናቶቹ ውጤት ለወደፊት ልማትን አተኩሮ ለሚሰሩ ተመራማሪዎች ወይም ፖሊሲ አውጪዎች በመነሻነት ሊያገለግል ይችላል። መጀመሪያ እንትኑ መውጣት አለበት። የማህበረሰቡ አስተሳሰብ በደንብ ነጥሮ ከወጣ በኋላ ስትራቴጂው ምትቀይሰው ከዛ ላይ ተመርኩዘህ ነው። አሁን በመውጣት ላይ ነው ያለ። በአንዴ በፍጥነት ብቻ አንዷን ስላገኘናት ወደ እንትኑ አትሸጋገርም። በደንብ ካወጣው በኋላ እዛ ላይ ኢንተርቬንሽን ለመውሰድ ጣልቃ ለመግባት የሚሰሩ ስራዎች ላይ ከዛ በኋላ ወደ ስትራቴጂ ነው የምትሄደው ለመሄድ። ስለዚህ አሁን ገና እንትኑን እያወጣንም ነው ያለ። ማህበረሰቡ ውስጥ ያለው የሚከለክልበት ምክንያት ምንድን ነው? እሱ መዋቅ አለበት። የሚከለክልበትን ምክንያት ካላወቅ ይሄን ቀይረው ብትለው አይቀይርልም። ስለዚህ ያን ስትራቴጂ ለማውጣት መጀመሪያ ግን እንትኖች መውጣት አለባቸው። ዲስኮርስ መውጣት አለበት መኖር ያ መውጣት አለ። እኛም አክሽን ለመውሰድ ማህበረሰቡ ለምንድን ነው የከለከለ የሚለውን ሳታውቅ ወደ አክሽን አትሄድም። ስለዚህ መጀመሪያ እንትኑን አሁን እያወጣን ያለን ማህበረሰቡ ውስጥ ለምንድን ነው የሚከለክለው? ለምንድን ነው የሚፈራቸው? እነዚህ እንስሳት ቢገቡ በምግብ ስርዓት ውስጥ የከለከለበት ምክንያት ካወቅ በኋላ ቀላል ከሆነ ይህን በዚህ ምክንያት ነው የምትከለክሉት ነው። ስለዚህ በዚህ ብንገባ ይህን ጥቅም እናገኛለን ብለን አክሽን ለመውሰድ ይመቻል። ስለዚህ መጀመሪያ እንትኑ መውጣት ፊሎ እንትኑ መውጣት አለበት፣ አስተሳሰቡ መውጣት አለበት። ብዙ ጥናቶች ይሰራሉ፣ ግን ሂደው የጣፈንታቸው ሸልፍ ላይ መቀመጥ ነው። ከዚህ ማለፍ መቻል አለባቸው። ጥናትና ምርምሮች ከሸልፍ አልፈው ዲሲሚኔት መደረግ ነው ያለባቸው፣ ማህበረሰቡ ጋር መድረስ ነው ያለባቸው። ስለዚህ የሚመለከተው አካላት ወይ ደግሞ ባለድርሻ አካላት እንደተባለው ባለድርሻ አካላቶቹ ማን ነው? ባለድርሻ አካላት ለዚህ ጥናትና ምርምር እዚህ ዩኒቨርሲቲ ኮሚኒቲ አለ። ዩኒቨርሲቲ ኮሚኒቲ ሲባል ህንጻው አይደለም ወይ ደግሞ የተሰሩ ቤቶች አይደለም፣ እዚህ ውስጥ ያሉ ኮሚኒቲዎች ናቸው፣ ማህበረሰቦች ናቸው። መምህራኖች፣ ተማሪዎች፣ አስተዳደር ሰራተኞች፣ ሁሉንም ይመለከታል። ስለዚህ በተለይ ይህን ትውልድ እቺ ነገር የሚረከቡ ጄኔሬሽን ተማሪዎቻችን እንደዚህ አይነት ነገሮች ላይ በጣም ማሳተፍ አለባቸው፣ ጥያቄ መጠየቅ አለባቸው። ጥያቄ መጠየቅ ብቻ አይደለም፣ የራሳቸውንም ሪሰርች ለወደፊቱ ለሚሰሩት ጥናት እንደ ክሉ ስለሚሰጣቸው ሂንት ስለሚሰጣቸው ስለዚህ በጣም መሳተፍ አለባቸው ባይ ነኝ። ከዚህ በፊትም በነበሩት አውደ ጥናቶች የምናየው ስንጀምር ሁሉንም ነገር ያቀፈ ነበረ። ከሁለተኛውና በሶስተኛው በምናይበት ጊዜ ግን አብዛኛው ፕራክቲካል ይሆን ነው። በተለይ በመማር ማስተማሩ ወይም አጠቃላይ ማህበረሰቡ ጋር ተደርገው ተሄዶ የተሰሩ ጥናቶች ስለሆኑ ማህበረሰቡን በተወሰነ ደረጃ ሊለውጡ የሚችሉ መማር ማስተማሩንም አባቅ የዳሰሰ ስለሆነ ይሄ ነገር አሁን እንግዲህ ማህበረሰቡ ጋር ሲደርስ ምሁራን እዚህም ከተለያየ ቦታ የመጡም ስላሉ እዚህም የሚመለከታቸው ሰዎች ስላሉ የተጋበዙ ስላሉ ይሄ ነገር እንግዲህ አሁን ወደ ስራ እየተገባ ነው ማለት ይቻላል። እና ሞሮፍ ያሁኑን በምናይበት ጊዜ በተለይ እዚህ የሶስተኛው ወደ ቲዮሪውን ሳይሆን ወደ ተግባር ሃይ ስኩል ማህበረሰቡ ጋር እየተገባ የተሰራ ጥናት ነው ማለት ነው። በቀጣይም ሀገራዊ አውደ ጥናቱ በየአመቱ ከዚህ በተሻለ ተጨማሪ አጥኚዎችና ተሳታፊዎች በተገኙበት እንደሚካሄድ ተገልጿል። በተለይም ለተጠኑ ጥናቶች ገቢራዊነት ከአጥኚዎች በተጨማሪ አስፈጻሚ አካላትና የማህበረሰብ አባላት ያካተተ እንደሚሆን በቅድ ተይዟል። ይሄ ኮንፈረንስ እኔ ትልቅ ቦታ አለው ብዬ ነው መወስደው። ይሄ እንትን ከተለያዩ ብሔረሰቦች የመጡ ስራዎችን የምንመለከትበት ነው። ከተለያዩ በርካታ ምሁራን የሚሳተፉበት ነው። ስለዚህ በአንድ አካባቢ የሚጠኑ ጥናቶች በሌላ አካባቢ እንዴት ሊጠኑ እንደሚችሉ አንድነትና ልዩነታቸውንም እንድናይ የሚያደርግ በመሆኑ ለእኔ አሁን ባለው ሁኔታ ባህር ዳር ዩኒቨርሲቲ በጥናትና ምርምር የሚያካሄደው ስራ አርአያነት ያለው ነው ላለሁ። እኔ ለመጣሁበት ዩኒቨርሲቲም ብዙ ልምዶችን ቀስሜ የሚሄድበት ጥናትና ምርምር ማቅረብ ብቻ ሳይሆን አንድ ዩኒቨርሲቲ በጥናትና ምርምር ላይ አተኩሮ እንዴት ሊሰራ እንደሚችል ብዙ ነገሮችን ቀስሜ የሚሄድበት ኮንፈረንስ ነው ላለሁ። ወደፊት ለማሻሻል እንግዲህ ምንድን ነው አሁን ስናያቸው ቲሞቹ ትንሽ በርከት ያሉ ናቸው። ከጊዜ ወደ ጊዜ ግን አሁን እየጠራ ሲመጣ በአንድ ቲም ብቻ እንሄድና አንዱን አመት አንድ ቲም ብቻ እናደርጋለን፣ በሚቀጥለው ደግሞ ሌላ ቲም እያደረግን ቴማቲክ ኤሪያዎችን ብቻ መርጠን በአንድ እንዲያተኩር ትኩረት እንሰጣለን ማለት ነው። አሁን ግን እስከሚለምድ ድረስ ይህን እንቀጥላለን። ሌላ እስካሁን ናሽናል ነው፣ ወደፊት ደግሞ ኢንተርናሽናል ኮንፈረንስ ለማድረግ የተጀመሩ ስራዎች አሉ። አሁን የውጭ ሰዎችን ጀምረናል። በዛ ሲሉ ደግሞ አሁን ይሄ ከናሽናል ወደ ኢንተርናሽናል ወይም ከብሔራዊ ወደ ሀገር አቀፋዊ
አውደ ጥናት ይሽጋገራል ማለት ነው። ይሄን ለማድረግ ተዘጋጅተን መስኮተ ጥበብ መሰናዶችን የተከታተላችሁትን ይመስል ነበር። ተመልካቾቻችን ቤተልሔም አድማሱ በትውቁ ፍሬዘር አድማስ በዝግጅቱ ከካሜራ ባለሙያው ጋሻው አንዳርጌ ጋር በጋራ በመሆን ነበር ያስተዋወቅን አብረናችሁ ቆይታ ያደረግነው። ሳምንት በሌላ ዝግጅት እንጠብቃችኋለን። እስከ ሳምንት መልካም ሳምንት።